ሰላም ውድ የጥለት ሲኒማ ቤተሰቦች እንደምን አላችሁ? ጥለት ሲኒማ ምርጥ የተባሉ ፊልሞችን አጠራ አድርገን ወደ እናንተ ተመልካቾቻችን የምናደርስበት ቻናል ነው። በዛሬው የፊልም ሪቪው ዝግጅታችን የፍቅር ዘውግ ያለውን እንደ አውሮፓውያን አቆጣጠር በ2002 ዓመተ ምህረት ለእይታ የቀረበውንና በጣም ተወዳጅነትን ማትረፍ የቻለውን ፓንዶራ ፊልምስ ከዋርነር ብሮስ ጋር በመተባበር ያቀረበውን ኤቮክቱ ሪሜምበር የተሰኘን ቆንጆ ፊልም ነው። ፊልሙን አዳም ሻንክማን ዳይሬክት አድርጎታል። ሼን ዋትስ እና ማንዲ ሙር በጥሩ ሁኔታ ተጫውተውታል። ፊልሙ አንድ የሃይ ስኩል ተማሪ ባጠፋው ጥፋት ምክንያት በተጣለበት ቅጣት በተዋወቃት ልጅ ወደ ያሰበበት የህይወት አቅጣጫ ህይወቱ ሲቀየር ያሳየናል። አብራችሁን ቆዩ። ፊልሙ ሲጀምር በአንድ የተከለከለ ቦታ የሃይ ስኩል ተማሪዎች ከነሱ ጋር በጓደኝነት መቀላቀል የሚፈልግን ተማሪ ከኛ ጋር ጓደኛ ለመሆን ከከፍታ ላይ ዘለህ ውሃ ውስጥ መግባት አለብህ፣ ከዛም ከኛ ጋር ጓደኛ ትሆናለህ ይሉታል። በዚህም የተስማማው ወጣት ከላንደን ካርተር ጋር በመሆን ወደ ከፍታው ይወጣሉ። ካርተርም 3 ቁጥር እንዘላለን ይለዋል። ነገር ግን ካርተር አልዘለለም ነበር። ብቻውን የዘለለው ልጅም ውሃ ውስጥ ገብቶ ይጎዳል። በዚህም መደናገጥ ይጀምራሉ። ካርተርም ውሃ ውስጥ ገብቶ ለመውጣት ይሞክራል። ግርግሩን የተመለከተ አንድ ጥበቃ ባትሪ ወደ ሷብርቶ ይመለከታቸዋል። በዚህም ደንግጠው ወደ መኪኖቻቸው በመግባት መሄድ ይጀምራሉ። ላንደን ከውሃ ውስጥ የተጎዳው ልጅ ወደ ዳር ካወጣው በኋላ ነበር ወደ መኪናው የገባው። ከፖሊስም ለማምለጥ ሲነዳ ተጋጭቶ ጉዳት ደርሶበት ይቆማል። በዚህም በፖሊስ ቁጥጥር ስር ይውላል። ፊልሙም መቼቱ ተቀይሮ ላንደን ካርተር ግንባሩ ላይ ታሽጎ እያነከሰ ቤት ውስጥ ይታያል። እናቱም ለአባቱ መደወል እንዳለባትና አባት እንደሚያስፈልገው ትነግረዋለች። ላንደን ግን አይሆንም ይላታል። በሌላ ትዕይንት ቤተክርስቲያን ውስጥ ቄስ ሱልቪያን ወጣቱ ልጅ በአደጋው ስላልሞተ አምላክን እናመስግን፣ ሌሎች አብረውት ስለነበሩት ደግሞ እንጸልይ ብለው ዘማሪዎች መዘመር ይጀምራሉ። ከዘማሪዎቹ መሃል የቄስ ሱልቪያን ልጅ የሆነችው ጄሚ ላንደን ይመለከታታል። እሷም እሱን እያየች ስትዘምር ትታያለች። ፊልሙ ትዕይንቱ ተቀይሮ ሃይ ስኩል ውስጥ ላንደን እና ጓደኞቹ ይታያሉ። የላንደን ጓደኞችም መታሰሩ እንደገረማቸውና ምን እንዳላቸው ይጠይቁታል። እሱም ሊረዳው እንደነበር ወደ ውሃው የገባው ነግሯቸው እንደተፈታ ይነግራቸዋል። ይህንን እየተባባሉ ከሩቅ ጄሚ ስትመጣ ተመልክተዋት በእሷ ማሾፍና መቀለድ ይጀምራሉ። ላንደን የትምህርት ቤቱ ዳይሬክተር ቢሮ ሄዶ ዳይሬክተሩ ቅዳሜ ማታ ትምህርት ቤቱ ግቢ ውስጥ መጠጥ እንደጠጣ እንደተነገረውና ለዚህም እንደሚቀጣ ይነግረዋል። ቅጣቱም ጽዳት እንዲያጸዳ፣ አንደኛ ደረጃ ትምህርት ቤት ሄዶ ተማሪዎች እንዲያስጠናና የቲያትር ክበብ ሄዶ እንዲሳተፍ ነበር። በመጀመሪያም ጽዳት መስራት ይጀምራል። በዛም ጄሚ አብረዋት ላሉ ሰዎች ስለ ከዋክብት ስታስረዳ ተመልክቶ በእጇ የያዘችው የኮከብ ማመልከቻ እንደሆነ ይነግራታል። እሷም ዝም ብላው ማውራቷን ትቀጥላለች። በዚህ ጊዜ ጓደኞቹ ይመጣሉ። ከነሱም መሃል ሆነው ከዋክብት መመልከቻውን ይዛ ያያትና መላእክትን ግን ማየት ትችያለሽ ይላታል። ጄሚም መልሳ ተአምር የሚባል ነገር አለ ትለዋለች። አንስታይን ስለ ሁለንተና ይበልጥ ባጠና ቁጥር በታላቅ ኃይል እያመነ እንደመጣ እንደተናገረ ትነግረዋለች። ያሾፈበትም ልጅ ዲን ይባላል። እሱም መልሶ ታላቅ ኃይል ካለ ለምን ሹራብ አይሰጥሽም ይላታል። ጄሚም ያንተን አእምሮ እየጠበቀ ስለሆነ ብላ በጓደኞቹ ታስቅበታለች። በዚህም ተናዶ ወደ ላንደን ይሄዳል። ላንደንንም ዳይሬክተሩ ስለሌለ እንሂድ ብለውት ይሄዳሉ። የፊልሙ መቼት ተቀይሮ ላንደን የቀድሞ ፍቅረኛውን ቤላንደንን እቤቷ አድርሷት የእሱና የእሷ ነገር ያበቃ እንደሆነ ነግሯት ይለያያሉ። በጠዋትም ላንደን እናቱ ከእንቅልፉ ትቀሰቅሰዋለች። ላንደንም ቅዳሜ እንደሆነ ይነግራታል። እናቱም የሚያስጠናበት ቀን እንደሆነ ነግረው ወደዛ ይሄዳል። በዛም ጄሚን ይመለከታታል። ከሚያስጠናውም ልጅ ጋር መግባባት ያልቻለው ላንደን ሳያስጠናው ይመለሳል። መኪና ውስጥም ጄሚ አጠገቡ ሄዳ ልታናግረው ስትሞክር ይጮህባታል። እሷም የአቻ ግፊት እንዳለበት ትነግረዋለች። በተጨማሪም እንደሚያውቃት እንዳያስመስል ትነግረዋለች። እሱም ከልጅነታቸው ጀምሮ አብረው እንደተማሩና እንደሚያውቃት ያስረዳታል። እሷም ሰዎች ስለ እሷ ምን እንደሚያስቡ እንደማይጨንቃት ነግራው ወደ ቦታዋ ትመለሳለች። በቀጣዩ ቀን ላንደን እግሩ ላይ ጉዳት ደርሶበት ስለነበረ መንዳት ስለማይችል ጓደኛው ኤሪክ ቲያትር ክበብ አድርሶት ተመልሶ መጥቶ እንደሚወስደው ነግሮት ይመለሳል። ላንደንም ቲያትር ክበቡ ውስጥ የሚጫወተውን ገጸ ባህሪ ተነግሮት ብዙም መጫወት አቅቶት ጨርሰው ይወጣሉ። ጓደኛውንም ቢጠብቀው ሳይመጣ ይቀራል። ጄሚም መሞከር ይገድልካል ወይ ብላ ለጠየቀችው ጥያቄ አዎ፣ እኔ ደግሞ ለመሞት ገና ልጅ ነኝ ይላታል። እሷም ስለመማርም ሆነ ወረቀት አይጨንቅህም፣ አንተ ትምህርት ቤቱን የምትወደው ታዋቂ ስለሆንክ ብቻ ነው ትለዋለች። እሱ ይሄ ያንቺ ግምት ነው ይላታል። በዚህም ትታው ወደ መኪናዋ ትገባለች። ላንደንም ጓደኛው ኤሪክ እንደማይመጣ ስለገባው እሷ እንድትሸኘው ይጠይቃታል። እሷም እሺ ብላ ትሸኘዋለች። በመንገድም ጓደኞቹ እንዳያዩት ተከልሎ ያልፋል። በሌላ ትዕይንት ከጓደኛው ኤሪክ ጋር በመሆን የተሰጠውን ስክሪፕት ሲያጠና ይታያል። 3 ሳምንት እንደቀረውና እንደከበደው ለኤሪክ ይነግረዋል። ኤሪክም መልሶ
ሰዎች ምን ይሉሃል ይለዋል ላንደንም ምንም ማድረግ እንደማይችል ይነግራል ትምርት ቤትም ጄሚን እንድትረዳው ይጠይቃታል እሷም ከሷ ፍቅር እንደማይዘው ቃል እንዲገባላት ከነገረችው በኋላ እንደምትረዳው ነግረው ይለያያሉ ጄሚም ለአባቷ ትነግራቸዋለች አባቷም ስነምግባር የሌለውና ኃላፊነት የማይሰማው ልጅ ነው ይሏታል እሷም ይቅር ማለት አለብን ትላቸዋለች በተጨማሪም ህይወቴን እንዴት መኖር እንዳለብኝ ተወያይተን የወሰነውስ ትላቸዋለች ቄሱቪያንም ላንደንን እንደማያምኑት ይነግራታል በዚህ ጊዜ በሩ ይንኳኳል ጄሚ ስትከፍት ላንደን ነበር ወደ ውስጥ እንዲገባ ነግራው ስክሪፕት ከመኝታ ክፍሏ ለማምጣት ትሄዳለች ቤቱ ውስጥም ቄሱቪያን በሆነው ነገር ደስተኛ እንዳልሆኑ ይነግሩታል ፊልሙም ትይንቱ ተቀይሮ ላንደን በመሽት መኪና እየነዳ ጄሚን ይመለከታታል መኪናውንም አቁሞ ተከትሏት በመቃብር ስፍራ በማታ ለብቻዋ ምን እንደምታደርግ ይጠይቃታል እሷም መተማየት ትችላለህ ብላው ትሄዳለች ተከትሏትም ሲሄድ ቴሌስኮፕ ያለበት ቦታ ይደርሳሉ በ12 አመቷ እንደገዛችውና የተሻለ ቴሌስኮፕ እንደሚያስፈልጋት ሃይኪ ተኪ የተባለውን ኮሜት ለማየት ነግራዋለች እሱም ተፈጥሮ ታምርናት ይላታል እሷም እምነት እንዳላት ትነግራዋለች አንተስ ብላ ለጠይቀችው ጥያቄ እንደማያምን ይነግራታል ብዙ መጥፎ ነገሮች በሞሉበት ዓለም ውስጥ ነን ያለነው ይላታል ጄሚም ያለ ስቃይ የሚገኝ ደስታ የለም ትለዋለች ላንደንም ይሄንን ለሚሰቃዩትን ነግራቸዋለን ብሎ ይመለስላታል በነጋታው ትምርት ቤት ላንደን ከጓደኞቹ ጋር ቆሞ ጄሚ መጣ ከክላስ በኋላ አገኛለሁ ትለዋለች ከሷ ጋር መሆኑ በጓደኞቹ እንዳስተቸው የፈራው ላንደን በህልምሽ ነው የሚሆነው ይላታል በዚህም ተበሳጭታ ጥላውት ሄዳለች ላንደንም ከክላስ በኋላ ወደ ጄሚ ጋር ይሄዳል ተበሳጭታ የነበረችው ጄሚ ማንንም እንዳያውቅ እንደፈለገ ተነግራዋለች ላንደንም መልሶ ሰርፕራይዝ ማድረግ ፈልጎ እንደሆነ ይመለስላታል ጄሚም የተሻልክ መስሎ የነበረ ተሳስቻለሁ ብለው ዘግታበት ወደ ውስጥ ገባለች በሌላ ትዕይንት ላንደን የሚያስጠናበት ትምህርት ቤት የሚያስጠናውን ልጅ በጨዋታ አድርጎ ያስረዳዋል ቲያትሩንም ማጥናት ይጀምራል በተጨማሪም ከኛ ጋር ለመሆን መዝለል አለብህ ያሉትና ተጎርቶ ሆስፒታል የገባው ልጅ ሄዶ ይቅርታ ይጠይቃዋል ቲያትሩንም በሚገባ ይጫወታል ከመድረኩም ሲወርድ በብዙዎች አድናቆትን ያገኛል አባቱም መጥቶ ሊያወራው ሲሞክር ጥሎት ይሄዳል አባቱም አትሂድ ሲለው አንተ ነህ መሄድ ያስተማርከኝ ብሎት ጥሎት ይሄዳል በነጋታውም ትምህርት ቤት ላንደን ጄሚ ያለችበት ሄዶ ይቀመጣል ጄሚም ሰዎች እኮ ያዩሃል ትለዋለች ስለምታነበው መጽሐፍ ይጠይቃታል እሷም ትነግራዋለች ላንደንም ካንቺ ጋር መሆን ፈልጋለሁ ይላታል ጄሚም መልሳ ውሸት ነው ትለዋለች ላንደንም የምሩን መሆኑን ያስረዳታል ጄሚም እንደገና መልሳ ማረጋገጥ ይጠበቅባል ብለው ተነስተው ጥላውት ይሄዳለች ላንደንም ተከትሏት ይወጣል ጄሚም መጀመሪያ ጓደኛ መሆናት ይችላል ትለዋለች እሱም መልሶ ጓደኛሽ ብቻ መሆን አይደለም የምፈልገው ይላታል ምን እንኳን እንደምትፈልግ አታውቅም ትለዋለች ላንደንም አንቺ ምን እንደምትፈልጊ አታውቂም ምናልባት የሆነ ሰው አብሮሽ እንዳይሆን ትፈሪያለሽ ይላታል ጄሚም ለምን ይሄ ነገር እኔን ያስፈራኛል ብላ ትጠይቃለች ላንደንም በመጽሐፍ በቴሌስኮፕና በእምነት ውስጥ የተደበቅሽው ለዚህ ነው እንደውም ይበልጥ ያስፈራሽ አንቺም ከኔ ጋር መሆን ትፈልጊያለሽ ብሎ ይነግራታል ጄሚም ጥላውት ይሄዳለች የፊልሙ መቼት ተቀይሮ ላንደንና ኤሪክ ላንደን የተጋጨችውን መኪናውን እያስተካከለ ስለ ጄሚ ያወራሉ ኤሪክም ከጓደኞቹ ጋር ጊዜ ማሳለፍ ተታሃል ይለዋል ላንደንም የተለመደውን ነገር ያደረጉ መቀጠል ሰልችቶኛል ብሎ ይመለስለታል ኤሪክም ይቺ ልጅ ራስህ እንኳን ወደማታውቀው ማንነት ቀይራሃለች ብሎ ይነግራዋል ላንደን በመሽት ለጄሚ ስጦታ ይዞላት ይሄዳል ሰጥቷት ሲመለስም የጄሚ አባት ቄሱልቪያን እንደዚህ አይነት ወንዶች ብዙ የሚጠብቁት ነገር ይኖራል ህጉ ደግሞ አልተቀየረም ይሏታል ላንደን ቤት ውስጥ እናቷ አባቱን እንዳወራቸውና ትወናው ላይ አይቶት እንደነበር እንደነገራት ትነግራለች ላንደንም እንዲህ ስላደረገ አባት ያደርጋል ማለት እንዳልሆነ ይነግራታል ጥሏቸው እንደሄደም ያስረዳታል እናቱ ግን ይቅር ሊለው እንደሚገባ ትነግራለች ትምርት ቤት ውስጥ ሶስቱ የላንደን ጓደኞች የላንደን የቀድሞ ፍቅረኛ የሆነችው ቤሌንዳ በቲያትሩ ወቅት ያነሳችውን ፎቶ ራቁት ከሆነ ፎቶ ጋር አቀናብረው ለተማሪዎች ትምርት ቤት ውስጥ ይበትኑታል ጄሚንም ተማሪዎች እያዩት ይስቁ ነበር ፎቶውንም አይታ ልትወጣ ስትል ላንደን ይዟት ይሄ ከኔ ጋር ነው ብሏት ከዴን ጋር ይጣላል ዴንም ካውን በኋላ አብረው እንደማይሆኑ ይነግራል ላንደንም ጄሚን ይዟት ይወጣል ቀዳሜ ማታ ራት አብረን ብላ ብሎ ይጠይቃታል ጄሚም አባቷ እንደማይፈቅዱላት ትነግራለች በሌላኛው ቀን ላንደን ወደ ቤተክርስቲያን በመሄድ ቄሱልቪያን ልጃቸውን ቀዳሜ ማታ ለራት ይዟት እንዲሄድ እንዲፈቅዱለት ይጠይቃቸዋል ቄሱልቪያን ግን እንደማይታሰብ ይነግሩታል ላንደን ግን በየቀኑ በቤተክርስቲያን የሚያስተምሩንን እምነት ነው የምጠይቆት ይላቸዋል የፊልሙ ትዕይንት ተቀይሮ ሬስቶራንት ውስጥ ጄሚ አባቷን ማስፈቀዱ እንደገረማት ለላንደን ትነግራለች ራት ከበሉም በኋላ ይደነሳሉ ይደነሱም የሱ አንደኛ ምርጫ ከዚህ ከተማ መውጣት እንደሆነ ይነግራታል ጄሚም የፈለገውን ማድረግ እንደሚችል ታስረዳዋለች ከሬስቶራንቱ ወጥተው በአንድ የባህር ዳርቻ ላይ ጄሚ የሚስማማ ስሜት እንደነፋስ እንደሆነና ስሜቱን እንደተረዳችው ግን ማየት እንደማትችል ትነግራለች ላንደንም ምን ተሰማሽ ይላታል እሷም ታላቅነት ውበት ደስታና ፍቅር እንደተሰማት ትነግራለች ላንደንም አፈቅርሻለሁ ይላታል ጄሚ ግን ከኔ ጋር ፍቅር እንዳይዝህ ብዬ ነበር ትለዋለች ትምርት ቤትም አብሯት መሆን ይጀምራል እቤቷም ሸኝቷት ሲስማት የተመለከቱ
የተመለከቱት አባቷ ቄስ ሱልቪያን ላንደንን ወደ ቤት ሄድ ብለው ጄሚን የኃጢያት ስራን እየሰራሽ ነው ይሏታል። በተጨማሪም ትንሽ ልጅ ነሽ ይሏታል። ጄሚም እኔ ትንሽ ልጅ አይደለሁም ስትላቸው እንደዛ ከሆነ እንደ ትንሽ ልጅ ማሰብ አቁሚ ይሏታል። እሷም መልሳ አፈቅረዋለሁ ትላቸዋለች። ቄስ ሱልቪያን ነገሮች በደንብ ሳይበላሹ በፊት ከሱ መራቅ ይኖርብሻል ብለዋት ወደ ቤት ይገባሉ። ጄሚ ቴሌስኮፕ ይዛ ወደምታይበት ቦታ አብረው ይሄዳሉ። ጄሚም ምን ኮከብ ላሳየህ ትለዋለች። እሱም ፕሉቶን ይላታል። ጄሚም ፕሉቶ የምትታየው ፀሐይ ከመውጣቷ ከጥቂት ደቂቃዎች በፊት ነው ብላ ትመልስለታለች። ላንደንም ለዛ ብሎ ብርድ ልብስ እንዳዘጋጀ ይነግራታል። ጄሚም ሆን ብለህ ነው ያደረከው ብላ ትጠይቀዋለች። በህይወትሽ ትልቅ ቦታ የሰጠሽው ማድረግ የምትፈልጊው ምንድን ነው ብሎ ይጠይቃታል። ጄሚም በቤተ ክርስቲያን ማግባት ትለዋለች። የእሷ ቤተሰቦችም እንደዚህ እንደተጋቡ ትነግረዋለች። በንጋታው ላንደን ከእናቱ ጋር ሆኖ የላንደን እናት ከጄሚ ጋር እንደሆነ እንዳወቀችና የቄሱ ልጅ ናት፣ በጣም መጠንቀቅ ይኖርብሃል ትለዋለች። ላንደንም ከእሷ ጋር ያለኝ ግንኙነት ከሌሎች የተለየ ነው ይላታል። እናቱም እንደሱ ቢሆን የተሻለ ነው ብላ ትመልስለታለች። ልብስ ሳጥብም ይህንን ወረቀት አገኘው ብላ ታነብለታለች። የህክምና ኮሌጅ መግባት እንደሚፈልግ የጻፈው ነበር። ጠንክሮ መስራት እንደሚኖርበት ታስረዳዋለች። ላንደንም ጄሚ በእኔ እምነቱ አላት፣ የተለየ ሰውና የተሻለ ሰው እንደሆን አድርጋኛለች ይላታል። በሌላ ትዕይንት ላንደን እና ጄሚ ወክ እያደረጉ የላንደንን የበፊት ጓደኞች ያገኟቸዋል። ላንደንም ቶሎ ብሎ የኮሌጅ መግቢያውን እንዴት እንዳደረገችው ይጠይቃታል። ጄሚም እንደማታስገባ ትነግረዋለች። ላንደንም አስገባለሁ ብለሽኝ ነበር ይላታል። እሷም እንደተወችው ትነግረዋለች። አሞኛልም ብላ ታስረዳዋለች። ላንደን ካመመሽ ቤት ልውሰድሽ ይላታል። ጄሚም የሉኪሚያ በሽታ ታማሚ እንደሆነችና ከሁለት ዓመት በፊት እንደተነገራት ታስረዳዋለች። ህክምናውንም ማቆሟንም እንዲሁ ጨምራ ትነግረዋለች። እሱም ለምን አልነገርሽኝም ይላታል። እሷም ማንም ባጠገቤ ያለ ሰው እንዲረበሽ ስላልፈለግኩ ነው ብላ ትመልስለታለች። እኔንም ጨምሮ ነው ወይ ብሎ ለጠየቃት ጥያቄ ጄሚም በተለይ አንተ እንድታውቅ አልፈለግኩም፣ ሁሉንም ነገር ተቀብዬ አምኜ እየኖርኩ ነበር፣ አንተም ወደ ህይወቴ ገባ፣ እኔ በፍጹም ፈጣሪን ማማረር አልፈልግም ብላው እያለቀሰች ጥላው ሮጣ ትሄዳለች። ላንደን ወደ አባቱ ቤት በመሄድ ፍቅረኛዬ ካንሰር ታማሚ ናት፣ እንድትረዳኝ እፈልጋለሁ ብለዋል። አባቱም እንዲረጋጋና እሱ የልብ ህክምና ባለሙያ እንደሆነ ይነግረዋል። ላንደንም ልትረዳኝ አልፈለግክም ብሎ ጥሎት መኪና ውስጥ ገብቶ ይመለሳል። የፊልሙ ትዕይንት ተቀይሮ ኤሪክ ላንደን እናቱ እንደደወለችለት ስለ ጄሚና ስለ ራሱ እንደጠየቀችው ይነግረዋል። ላንደንም ጄሚ ማለት ካወቅኳቸው ሰዎች በጣም ምርጧ ናት ይለዋል። በተደጋጋሚም ወደ ቤቷ በመሄድ አበቦች ያስቀምጣል። አባቷም ሲያገኙት የትም እንደማይሄድና ለጄሚ ይህንን ይንገሩልኝ ብሎ ይነግራቸዋል። በሌላ ትዕይንት ጄሚ ላንደንን አግኝታው ቀደም ብላ መንገር እንደነበረባት ይቅርታ ትጠይቀዋለች። እሱም ፈራሽ ወይ ይላታል። እሷም ለሞት ነው ትለዋለች። ላንደንም አያስቅም ብሏት ይቆማል። ጄሚ መልሳ ከአንተ ጋር እያለው ምንም የሚያስፈራኝ ነገር የለም ትለዋለች። ላንደንም ይህ ነገር እንዳይፈጠር ምኞቴ ነው ይላታል። ላንደን እናቱን የሆነ ነገር አድርጊልኝ ብሎ ዳንስ እንድታስተምረው ይጠይቃታል። የተማረውንም ዳንስ ጄሚ ጋር በመሄድ ከእሷ ጋር ይደንሳል። በሌላ ትዕይንት በጄሚ ምክንያት የተጣላው ቤስት ጓደኛው ዴን ላንደንን መጥቶ ይታረቀዋል። ላንደንም ወደ ጄሚ ቤት በመሄድ እሷ ልትሰራ ያሰበችውን ትልቁን ቴሌስኮፕ መስራት ይጀምራል። ነገር ግን ጄሚ ህመሟ ተባብሶ ስለነበር ሆስፒታል ትገባለች። በዛም ላንደን በጣም አዝኖ ከእሷ ጋር ሆስፒታል ይሆናል። ጄሚ ግን አልነቃችም ነበር። ላንደን ግን እስክትነቃ ጠብቋት፣ ስትነቃ እንደሚመለስ ነግሯት ከአባቷ ጋር ጥሏቸው ይወጣል። አባቷም የአምስት ወይም የስድስት ዓመት ልጅ ሆነሽ ታስታውሻለሽ፣ ከጣራው ላይ ውረጅ ስልሽ የመሬት ስበትን እንደምትጠይና በዛው መብረር ብትቺ እንደማትመለሽ የነገርሽኝን ይሏታል። ጄሚም በጣም ተናድጄ ስለነበር ነው ትላቸዋለች። አባቷም አንቺ ከኔ እንዳትርቂ ስለምፈልግ ብዬ ነው ይሏታል። እናቴ ስትሞት በጣም ፈርቼ ነበር ብለው ይነግሯታል። ትዕይንቱ ተቀይሮ ላንደን ቤቱ ቁጭ ብሎ የቀድሞ ፍቅረኛው መታ ፎቶውን ስላቀናበረች ይቅርታ ጠይቃው ትመለሳለች። ሆስፒታል ውስጥ ጄሚ ለላንደን መጽሐፍ ሰጠችውና ከመጽሐፍ ውስጥ እንዲያነብላት ትጠቁመዋለች። እሱም ማንበብ ይጀምራል። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭምም፣ በደልን አይቆጥርም። ከእውነታ ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል የሚለውን ከመጽሐፍ ቅዱስ የተወሰደውን ያነብላታል። እንደጨረሰም ጄሚ ዛሬ አንድ ነገር ገብቶኛል፣ ፈጣሪ እኔ ለራሴ ካሰብኩት በላይ እርሱ ያዘጋጀልኝ ነገር እንዳለ ተረድቻለሁ። በዚህ በማያልቅ የህይወት ጉዞ ውስጥ አንተን ለእኔ ላከልኝ ትለዋለች። በሌላኛው ትዕይንት ላንደን ወደ ሆስፒታል ሲሄድ ጄሚ ከሆስፒታል እየወጣች ይገናኛሉ። በዚህም የደነገጠው ላንደን ምን ተፈጠረ ብሎ ይጠይቃል። ጄሚም አባትህን አመስግንልን ትለዋለች። የጄሚም አባት የላንደን አባቱ በቤቱ ውስጥ ሆና መታከም የሚያስችላትን ክፍያ እንደከፈለና እንዲያመሰግንላቸው ይነግሩታል። ላንደንም ወደ አባቱ ቤት በመሄድ እያለቀሰ አመሰግናለሁ ብሎ ያቅፈዋል፣ ይቅርታም ይጠይቀዋል። በሌላ ትዕይንት በጄሚ ቤት ግቢ ውስጥ ጄሚ የምትፈልገውን ቴሌስኮ
ቴሌስኮፕ ሰርቶ ማየት የምትፈልገውን ኮሜት እንድታይ ያደርጋታል። ኮሜቱንም እሱም ይመለከታል። እንደምታፈቅረውም ይጠይቃታል። ጄሚም አው ትለዋለች። ላንደንም ለኔ ምንም ነገር ታድርጊያለሽ ወይ ብሎ መልሶ ይጠይቃታል። እሷም የፈለከውን ትለዋለች። እንደዛ ከሆነ ታገቢኛለሽ ወይ ብሎ ይጠይቃታል። ጄሚም እሺ ብላው አባቷ በሚያገለግሉበት ቤተክርስቲያን ጋብቻቸውን ይፈጽማሉ። የፊልሙ ትዕይንት ተቀይሮ ላንደን ወደ ጄሚ አባት በመሄድ ጄሚ የሰጠችውን መጽሐፍ ይሰጣቸዋል። ህክምና ኮሌጅ እንደገባም ይነግራቸዋል። የፈለገችውን ታምር ስላላየች በጣም አዝኛለሁ ብሎ ለቄስ ሱልቪያን ላንደን ይነግራቸዋል። ቄስ ሱልቪያንም ታምሩ አንተ ነበርክ አይታዋለች ይሉታል። በሌላ ትዕይንት ላንደን በአንድ የባህር ዳርቻ ሆኖ ጄሚ ሁሉን ነገር አስተምራኛለች፣ ስለ ህይወት፣ ስለ ተስፋና ረጅም የህይወት ጉዞ እንደሚጠብቀኝ አስተምራኛለች። ሁሌም ስትናፍቀኝ እኖራለሁ። ፍቅር ልክ እንደ ንፋስ ነው እንዳለ የምረዳው ነገር ግን የማልነካው ብሎ ለራሱ ይናገራል። ጄሚ ላንደንን እንዳገባች ከጥቂት ጊዜያት በኋላ ነበር በሞት የተለየችው። የፊልሙ ፍጻሜም እዚህ ጋር ይሆናል። ይህ ፊልም A Walk to Remember ከተሰኘው እንደ አውሮፓውያን አቆጣጠር በ1999 ዓመተ ምህረት ታትሞ ለህዝብ ከቀረበ መጽሐፍ ተወስዶ የተሰራ ፊልም ነው። የመጽሐፉ ደራሲም በብዙ የፍቅር መጽሐፍት የሚታወቀው ኒኮላስ ፓርክ ሲሆን ኒኮላስ ፓርክ ይህንን የመሰለ ታሪክ እንዴት እንደጻፈ ሲጠየቅ በካንሰር ካጣ እህቱ መነሻ በማድረግ እንደነበር ተናግሯል። በተጨማሪም በዛ ያሉ የፍቅር መጽሐፍ ስራዎቹ በፊልም ለታዳሚያን ቀርቦ አድናቆትን ከማትረፉም በላይ ብዙዎች የፍቅር ፊልም ወይንም የፍቅር መጽሐፍ ብለው ሲጠየቁ የሱን ስራዎች ሁለትና ከዛ በላይ መጥቀስ የተለመደ ነው። ከሱ ስራዎች መካከል የሆኑትንና ወደ ፊልም የተቀየሩትን የፍቅር ስራዎች ይዘንላችሁ እንቀርባለን። ሼር፣ ላይክ፣ ኮሜንት በማድረግ ይተባበሩን። በተጨማሪም ለዚህ ፊልም ማጀቢያ ከተሰሩ ሙዚቃዎች ፊልሙ ላይ በምትተውነው የጄሚ ገጸ ባህሪን ተላብሳ በምትጫወተው ማንዲ ሙር የተዘፈነውን ክራይ የሚለውን ሙዚቃ እንድታዳምጡት ጋበዝናችሁ። ስለተከታተላችሁን ከልብ እናመሰግናለን። ድጋፋችሁ አይለየን።